ዛሬ ደግሞ ከስራ ቦታ አዲስ ሮስት ለዳኒ ሮስት ዳኒ ሮስት አጭር ነህ ወፍራም ነህ በዛ ላይ ደግሞ ደም የጠገበ ተዋን ነው የምትበስለው ሮስት ቁጥር 2 ከስራ ቦታ ለዳኒ ሮስት ዳኒ ሮስት አጭር ነህ በዛ ላይ ደግሞ በጣም ጭንቅላት ከመወፈሩ የተነሳ ቲሸርት ስታደርግ በግሪስ ነው አሉ ማቼ ጨረስኩ ዳኒ አጭር ነህ ጭንቅላት ወፍራም አባቴ እኔ ረጅም ከመሆነ የተነሳ ካጠቀመ ብትቆም የዚህ ነው ትራክ ማርሽ መስለኸኝ አስገባህ ነበር ማቼ ጨረስኩ ዳኒ ሮስት አጭር ነህ እኔ ደግሞ ረጅም ነኝ እርግጠኛ ሆኜ እነግርሃለሁ 50 ሺህ ብር ከፍላለሁ ዘለቅ ይጠናት ነካ እንዴ አቺ ባባ ወይዬ ምን እሺ ነው አረ ይቅር በለኝ እያልኩ እኮ እንዴ ለምን ይሄን ፊት ከማ አይነሱ ቡርቦን ይሻላል ብዬ አልተመኘው እንዴ ቆንጆ እኮ ነው ምን ይወጣለታል አንተ አልሰማም ምን ሳንሴሽን እና የትረስት የኮንዶም ድርጅቶች ኮላብ አድርገው ለፋሚሊዎቹ እና ይቅርታ ደብዳቤ ማለት አረ እባክሽ ለምን ለምን በስተት ነው የተረገዘው አረ አቺ ትጮሻለ እሱ ይገርማል እንዴ እሸቱ ዳኒና ድንቅሎች ላይ ቀርበ ስራ ሲሉ አንዴም ቢያሻፈረኝ ብሎ የቀን ሰራተኛው ነው አረ አቺ ትታረቢያለሽ እንዴ ይገርምሻል እንዴ ዳኒ ማና ይችላል አ ግን ዋና ውስጥ ገብቶ ይሰምጣል እንዴ ለምን ያው ቆለጡ ህብዶት ነው ኧረ አጂ ኧረ አጂ ተጫዋሽልሽ እንዴ ቆይ ዳኒ ግን ታድሉ እንዴት የባጃጅ ጎማ ራስ ቆማ እንዴ ይፈተው ኧረ አጂ እንደልም ትጭሽ ዳኒ ማለት ነው ለልጁ አልጋ ገዝቶለት ልጁ አድጎ አሁን ዳኒ ነው የሚተኛበት ኧረ አጂ ለምን ያናደሳከ ዳኒ ግን ምን እሺ የመንግስት ልብ ራሱ እኮ እንዳንቻናት አላበጠም ዳኒ እናቱ ዳኒን ከሞላቸው በፊት በተራራ ስቀው ነበር እንዴ ምን ተረሰክሰክሰክስ ይለውን ሰክስ ይሄ ጋሸና ግንባር የሚለውን አይተን እንመለሳለን ሚዜ መሆን ማልወደው ሙሽራዋን እንዳላማልላት ስለምፈራ ነው አንተ ምትፈራው ሙሽራዋን እንዳታማልላት ሳይሆን አጃቢዎች እንዳይረግጡ ነው አይኔ ደግሞ ምን ይሽ ነው ሁድን ተረግጠ ነው የሚመስል እንደዚህ እንደ ሻንጣ ገልብጬ ባይነህ ነው ምነዳ የሰው መሬት ለመሬት ጨረሽ ብራዘር እዚህ ፎቶሽ ላይ ደግሞ ማለት ነው ከእርድ ያመለጠ አያ ነው የምትመስለው ከአያ ቄራ ያወጣ ሚስተር ያወጣ ነው አንተ እኮ በሀያ ዓመት ልትገረዝ ሄደ ማለት ነው የሚገረዝ ሰውዬ ከዚህ ላይማ ቀንሽ ኃጢአት አልገባም ብለዋል አረ መሸዋረር አይኖችሽ ከተለያየ አባት ነው እንዴት ተወለዱት ሰነድ የለውጣው እንዴ ጀለስን እኮ ማህበር ጠረችው ድግስ ላይ አይኑ ሸዋረረ ከመሆኑ የተነሳ የጾም አነሳለሁ ብሎ የፍስካን ስቶ ጾሙን አፍርሷል አስፋልት ስትሻገር ማለት ነው ግራና ቀኝ ማየት አይጠበቅብህም ምክንያቱም በሁለቱን በኩል እኩል ማየት ትችላለህ ይህንን ታውቂያለሽ ብራዘር አብዱ ኪያር እኮ ዥዋዥቤ ለአንተ አይነት ይዘፈናል ወንድሜ እወድሃለሁ የመጨረሻ ምክሬን ግን ልምከረ ይህን ፊት ይዘህ ከመዝኖር ብትሄድ ይቻላል ለቲክቶክ አዲስ ከሆንክ ዳኒ ሮስት እባላለሁ ለሌሎች መማሪያ እንድትሆን ብዬ ነው ሮስት ያደረኩ ማንም ሰው ቢሆን በእኔ ሮስት የሚሰራ ካለ ማለት ነው በራሴ የፈረደ ሰው ነው ከወዲሁ ነፍስ ይማር ማለት እፈልጋለሁ ፕላስ ምልክቷን በመጫን ፎሎ እያረጋችሁ ቪዲዮ ፌቨራይት ላይ እያረጋችሁ ሮስት መደረግ የምትፈልጉ ሮስት የሚብላችሁ ኮመንት ላይ ጻፉ ኮፒ ሊንክ 5 ጊዜ እንዳይረሳ ሁላችሁንም እወዳችኋለሁ ይሄ ድሮ ሞቶሮላውን ስልክ የመሰለ የሚናገረውን ሰምተን እንመለስ ሚዜ መሆን የማልወደው ሙሽራዋን እንዳላማልላት ስለምፈራ ነው እውነትህን ነው ትሰማለህ ዳኒ አንተ ለሻማያችነት እንጂ ለሚዜነት አትሆንም አንተ አውራሪ ዘንጦ በአንድ እጁ አበባ በአንድ እጁ ኬክ ይዞ ዳኪ ወርተን አንተም በዚህ ፊት አወራ ያንተ ፊት እኮ ማለት ነው እንደ ኮማንድ ፖስቱ ሰዓት ላፊ እንዳይታይኩ ታውጇል ዳኪ አንድ ሚስጥር ልንገርህ አንተ እኮ ስትወለድ እናቶች እልል ያሉት ጉማሬ ከውሃ ስንጠብቅ እንዴት ከሆድ ወጣ ብለው እኮ ነው አንዴ ደስ ደስ ያለው ጉማሬ እኔ አንተ ጓደኛዬ ነህ ብዬ ነው እንጂ ገመና አላውጣው እንዴ ባለፈው አንተ የእንስሳት ፓርክ አብረን ገብተን ስንወጣ ዘበኛው አንተን ይዤ ስወጣ አይቶ ጉማሬ ሰርቀል ትወጣ ነው ብሎ ቀጥቅጦኝ አለበት እንዴ ለአንተ ብዬ እኮ ተመትቼልሃለሁ
ከዛ በኋላ አንተ ሰው ለመሆነ 18 ምስክር ይዘና ተብላ አይደል እንዴ? ምስክር ይዘህ ተፈታው። ለማንኛውም ዳግዬ ቀልድስ ቀልድ ነው። ልጅ ያለው የጎረቤታችን ሶሻል ኔክሰን ሲል ማለት ነው። ልክ እንዳንተ ነበር የሚያየኝ እና ሳይ ደነገጥኩ። ለማንኛውም ዳጊ ስራ ዘንካላስ ሮስቱ ይከተላል። እስከዛሬ ድረስ ፎሎ ሳታረጉኝ እኔ ቪዲዮ ላይክ መታረጉ ሰዎች እንደላችሁ መረጃዎች ደርሶኛል። አሁንኑ ፕላስ መልእክቷን መመጫን ፎሎ ማድረግ እንዳትረሱ። ኮመንት ላይ ማለት ነው ሮስ መደረግ መፈልጉ ሮስ ምብላችሁ ኮመንት አርጉ። ማንንም ሰው ከሮስና ከሞት አይበልጥም። ያብዬ ማማሽ ምንድነው 12ኛ ክፍል ይሆነ ማለት አይ ቁርጭምጭሚት የተገኘበት የመጀመሪያ ሰው የሚለውን ሰምተን እንመለስ። ሙሽራዋን እንዳላማላ ስለምፈራ ነው። ይሄን ቪዲዮ ሳይው ቀልድ መስሎኝ ነበረ። ለካ ዳኒ አምሮታል። ይሄው በሱ ምክንያት ትላንትና ትልቅ ትዳር ፈረሰ። ሙሽሪት በሰርጓ ቀን ሰው በተሰበሰበበት ባሏን ሳይሆን ዳኒ እንደምትፈልገው ተናገረች። ይሄው እንደምትመለከቱት ባልጦጣም በዳኒ ምክንያት ትልቅ ሀዘን ውስጥ ገብቷል። ባልጦጣም በስተመጨረሻ ለሙሽሪት ይሄንን መልእክት አስተላልፏል። እንዴት እኔ በዛ አጭር ትቀይርኛለሽ? ቢያንስ እኮ በቁመት በልጠዋለሁ። ጨረስክ? ማቲ እኮ በጣም አጭርና ጎዶሎ ከመሆኑ የተነሳ ማለት ነው ማንበብ ራሱ ሙሉ ሰው አያረግም። ማቲ ግን ትንሽነትን ዝም ብዬ ሳይ ማለት ነው 9 ወር ተረግዘ እንደ ድመት በአርባ ቀን ወጥተ ነው ይመስለኝ። የምር ማቲ ስለምታሳዝነኝ ነው እንጂ መገናኛ አሰኝችን ያለወሩ ተወልዶ ነው ብዬ የለምንብ ነበር። ምንድነው ደግሞ እዚህ ጋር እንደሴት ጸጉርሽ ናት ይዘሽ? በኮሮና ምክንያት ገበያ የቀዘቀዘባት የቦትስዋና ቢሽ ነው የምትመስለው። በዚህ ቦርጭ እንትን ትንሽዬ ከሆነች ቁጭ ጽሁፍ ደን ነው የምትመስለው። ለማንኛውም የገዛ ቦርጭ ጠልፎ እንዳይጥለ እያየ ተራመድ አባቴ። አንተ ከኔ ጋር ታወራለህ? ማቲ እኮ እናቱ ራሱ ፊቱን አለምዶ ብላ በንስሐ አባቷ ተገዝታን የለመደችው። ወንድሜ በህይወት ስህተት መስራት የሌለብን ነገር ቢኖር ገላጋይ ያሌለበት ቦታ ዳኒ ሮስ የኢትዮጵያን የሮስ ንጉስ ሮስ ለማድረግ መሞከር ነው። አሁኑኑ ፕላስ ምልክቷን የነካችሁ ፎሎ እያረጋችሁ ቪዲዮን ፌቨሬት ላይ እያረጋችሁ ሮስ የሚብላችሁ ጻፉ። ማንም ሰው ከሮስና ከሞት አያመልጥም። ማንኛውም የሮስ ቆማ ካላችሁ ሜንሽን አድርጉኝ። 5 ኮፒ ሊንክ ማድረግ እንዳይረሳ። ወዳችኋለሁ። ይህ ማበጠር የተሳ ነው የሚለውን ሰምተን እንመለስ። እያንዳንድሽ እኔ ላይ እየሰራሽ ማለት ነው። እመጣልሻለሁ። አረ ይሄ ካንተ የባጃጅ ጎማ ምን አርጉ ነው የምትለኝ? እና አራንዴ ባለሙያሽ ናቃ ሲታፈስ አብረ ታፍሰ ሁቁ ብለና እንዴ ያወራል ሰው ነው። የቲክቶክ አካውንትን አምን ሳክረን ነው ያስለቀቀ። ትረሳዋለህ እንዴ? ጨረስክ? ነባ ሰነድን በመሸጥ ነው የምጀምረው። ነባ እኮ ቺቺኒያ ሄዶ ማለት ነው። የበግ ስንጀምር እንጠራሃለን ብለው መልሰውታል። እዚህ ጋር ደግሞ ምንድን ነው የምትመስዩ ብራዘር? ፈጣሪ ግመልን እየሰራ በመሃል ሀሳብ ቀይሮ ነው አይደል ሰው ያደረገ እንዴ? እዚህ ጋር ደግሞ ጦር ግንባር፣ ጸጉር ከቅንድብ ብር ተበድሮ ነው እንዴ ይሸሸው? አይነባ ጸጉር ላይ ካለው ጸጉር እኮ ማለት ነው አፍንጫ ላይ ያለው ጸጉር ይበልጣል። ለምን ከአፍንጫ ውስጥ ነቅል አታስተክሎም እንደ ሂማኒር? ነባ እኮ ጸጉርሽ በጣም ከመግባት የተነሳ ጸጉር ቤት ገብተህ እኮ ግማሹን ወድ ብለው ግማሹን ቁረጠው እኮ ነው የምትለው። እዩት ደግሞ እዚህ ጋር ነባዬ፣ ጸጉር እኮ በጣም ከመግባቱ የተነሳ ጠዋት ጠዋት ፊትን ስታጠብ መላጣ አዳልጦ ቂጥህን ታጥበ ነው የምትመለሰው። አናት ደግሞ ምን ያክላል? ነባ እኮ ጭንቅላቱ ትልቅ ከመሆኑ የተነሳ ጸጉር ቤት ሲሄድ ጸጉር አስተካካይ ሎኬሽን አብርቶ ልክ እንደ ራይድ በኪሎ ሜትር እኮ ነው የሚያስከፍለው የዞረ ስለሚቆርጠው። ሰው ሆይ በህይወት ስህተት መስራት የሌለብን ነገር ቢኖር ዳኒ ሮስትን ገላጋይ የሌለበት ቦታ ሮስት ለማድረግ መሞከር ነው። ፎሎ ሳታረጉ ላይክ እና ኮመንት የምታረጉ ሰዎች እንዳላችሁ መረጃዎች ደርሰውኛል። አሁኑኑ ፕላስ ምልክቷን በመጫን ፎሎ እያረጋችሁ ቪዲዮውን ፌቨራይት ላይ እያረጋችሁ ኮመንት ላይ ሮስት የሚበሉ ማንኛውም የሮስት ጥቆመ ካላችሁ ሜንሽን አርጉኝ። ኢንስታግራም ላይ ቪዲዮ ላኩልኝ፣ ግብአተ መሬታቸውን እፈጽመዋለሁ። እዚህ ጋር ወንድህታችን የሚለውን ሰምተን እንምጣ። ሙሽራዋን እንዳላማላ ስለምፈራ ነው። አረ ዳኒ ምን ሽ ነው ሚዜ ምናምናም ትራተል ያለ በዚህ ፊት ምንድን ነው ደግሞ ባርኒሽ የጠገበ ቁም ሳጥን መስለ። ስለ ጫሞ ደግሞ እናወራለን። አችኳ እኔን ሮስ ለማድረግ እንዴት ልፈረሱን አገኘሽ? ማለት ያገኘ መቼስ እንዲህ በራስ መተማመን የጨመረው ሮስ ሞዴስ አድርገ መሆን አለበት። ምንድን ነው እንደ ሴት የሚያደርግ ብራዘር? አንተ እኮ ልጅ ወልደህ ማለት ነው ልጅህን እንደ አባትም እንደ እናትም ያሳደግኩት ማለት ትችላለህ። ከአምስት ወንዶች አንዳንድ ልጅ የወለደች ደርባባ ሴት መስልሃል።
ጆሮሽ ምን እንደሚያከለው ጆሮን ፍላይት ሞድ ላይ አርገ ረስተው ነው እንዴ? ማጂስ በዚህ ጆሮ ማለት ነው ለክሶ ቤት አልሰማውም ነበር አልሰማውም ነበር ይያልክ በትገባ ማን ያምናል? ትሰማለህ? አንቺ ሾርባ እዚህ ጋር ደሞ ቅጥነትሽ ምንድነው? አንተ እኮ ማለት ነው ተክማት ቤዛ ትመለስም ወዲያው ነጭህ ለምትሆነው ሲስተር ሌላ ምንም አልልሽም ፈጣሪ ጥረትህን አይቶ የወር አበባ ይጨምርልህ። የኢትዮጵያን የሮስት አባት የነካ ሟሽ ነው። ለማንኛውም ፕላስ ምልክቷን የነካችሁ ፎሎ ማድረግ እንዳይረሳ፣ ቪዲዮን ፌቨራይት ላይ ያደረጋችሁ ኮመንት ላይ ሮስት እያላችሁ ጻፉ። 5 ጊዜ ኮፒ ሊንክ ማድረግ እንዳይረሳ። ማንም ሰው ከሮስትና ከሞት አያመልጥም። እያንዳንድሽ እኔ ላይ እየሰራሽ ማለት ነው እመጣልሻለሁ። ግብአተ መሬታችሁ ይፈጸማል።